ያደኩ በኋላም ደሞ ልቀርባት ፈለኩ በራሴ ማለት ነው ግን እኔ ልጄ ነሽ ማለት አትፈልግም ለምን በቃ አትፈልግም ሁሉም ቦታ ስንሄድ ምትለው ላይክ ايه ياكستي ልጅነች በጣም አመትፈራው ልጄ ማለት አትፈልግም እንጂ ሊኮ ድሉ ሰጥቻታለሁ ሞከር ያለው ያቅሜን በቃ ወይ አባቴ ይበድሏት ከሆነ ብዬ አትፈልግም አድሚዋን እንትን እንዳይል ወይ ስላገባች አላቅማ ልጄ ማለት አትፈልግም እና በጣም ስሜት ደግሞ ይጎዳል እኔ ደግሞ ብዙ ተሰቀቼን ያደግኩት አሁን ማውራት አልፈልግም እሱ ፋሚሊን ይነካብኛል በጣም ተሰቃይቻለሁ ከዚህ በፊትም እንትን ላይ ወርቻለሁ ፌስቡክ ላይ ለቀ ብዙ ሰው ሼር አድርጎታል ማለት ራሴን እስከ ማጥፋት ደረጃ ደርሻ አቃለሁ በጣም ተሰቃይቼን ያደግኩት አሁን ፋሚሊን እንዳይነካብኝ ግን እና በጣም ሴንሲቲቭ የሚያደርገኝ ጉዳይ ነው ይሄ አልጠላትም እኮ ይቅር ብያታለሁ እዛም ላይ እንደዛ ነው ያልኩት ግን መውለድ ብቻ በቂ ነው አታ አይደለም በጣም ሀብታም ነች እኔ የሚያስፈልጉኝ ብዙ ነገር እዚህም ደረጃ ለመድረስ ለምሳሌ የመጀመሪያ ስራዬ ታው ነው አይደል ለተው የሚሆን ገንዘብ ፈልጌ አቅም ስላሌለኝ በራሴ ነው የመጣሁት እዚህ ደረጃ ብያለሁ እና ጠይቂያቸዋለሁ እምቢ ነው ያሉ ቤት ድረስ ሂጅ እሷን ጠይቀታለሁ እምቢ ነው ያለችኝ ሰቀውብኝ አሉላ እና እሺ ብዬ በቃ ማንም የሚሰጠኝ ስለሌለ ፕሮዲስ የሚያደርገኝ ሰው ጋር ነው የሄድኩት ከዛ ደግሞ እነሱም ፕሮግራም ዘፈኑን ከጀመርን በኋላ ግማሽ ላይ ገንዘብ የለንም ሲሉ ክለብ እየሰራው እንዴት እንዳመጣሁት ገንዘቡን አንቀዋለሁ ማለት ሶስት ክለብ እዚህ እዛ ማለት ሂሌ መኪና ልጋጭ ደርሻ አቃለሁ ብዙ ነገር ሆኛለሁ ያንን ብር አጠራቅሜ ምግብ ሳልበላ አጠራቅሜ ነው ታውን የሰራሁት ታውን ከሰራሁ በኋላ ነው ብሩን ይዘውብኝ ጠፉ ናሁም ሪከርድስ ነው የከፈላቸው በጣም ማምነው ፕሮዲውሰር ብዙ ነገር እንሰራለን ብዬ የምጠብቀው ሰው የተከፈለው ብር ደግሞ የሚገርም ኤልያስን በጣም አመሰግናለሁ ብዙ ብር ነው በጣም ብዙ ብር ከኔ እኔ ሁሌ ለዛ ነው ሁሌ ናሁም ሪከርድስ ላይ የምለቀው እና አምኖብኝ በዛም በጣም ብዙ ብር ነው የከፈለኝ እሱም ብር ይዘውብኝ ደግሞ ጠፉ ከዛ ይሄ ሁሉ የሆነው እያላቸው እምቢ ስላሉኝ ስለማይፈልጉኝ ገባ እንጂ እኮ ተሰቃይታ ተቸግራ አሉ እኮ ብዙ እናቶች ልጆቻቸውን እዚህ ጥለው አረብ ሀገር ሄደው ሰርተው ለፍተው እንደዛ እኮ አይደለም ሰው አላት በጣም አላቸው ገንዘብም አይደል በቃ አይፈልጉኝም እኔን አሁን ላይ ነው ፈለገች አሁን በቅርቡ ግን እንደዛም ነው አውርታናል ፊክስ አርጋናል ለይ ቅርብ ያታለው ያገስኳትም ነው ግን ሰው እንዴት እንደዛ እንደሚያወራ አላቅ እኔ በጣም ብዙ ተሰቀቻለሁ እናት ሚሉን ስሜት አላቆም እኔ እዚህ ቢሮኒካ ስሜታዊ ስለማቆሽ ይቅርታ ቢሮኒካ እና አባቴ ነው በጣም የደከመው ለኔ ደግሞ ምን መሰለ በጣም ያስጠላኝ አባቴን አትወደውም እና በቃ ያዝማሪ ምናምን ትልብኛለች አባቴ እኔ ደግሞ በአባቴ ቀልድ አላቅም ለዛ ነው ያንን ቃል የተናገርኩት ግን ካስከፋዎች ይቅርታ ጥላም ሄደችው ያዝማሪ ሚስት መባል ስለማትፈልግ ነው ምን አረገ እሱ ስላሳ